ሰው ተጣልቶና ተቀያይሞ ቤተ ክርስቲያን ማቋቋም ይቅርና ቤተ ክርስቲያን ሄዶ መጸለይ እንደማይገባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታስተምራለች ሲሉ በካንሰስ ደብረ ሳህል መድኃኔዓለም ቤተ ክርስቲያን መምህር ቀሲስ አስተርአያ ጽጌ ገለጹም። ቤተ ክርስቲያን ለማቋቋም ሰው ተጣልቶ ተቀያይሞ አይደለም ቤተ ክርስቲያን የሚቋቋሙ። መሰረቱ ፍቅር ነው። መሰረቱ ተስፋ ነው። መሰረቱ እምነት ነው። መሰረቱ ክርስቶስ ነው። ይሄ መሰረት በፈረሰ ሁኔታ የህዝብ መንፈስ እየተመሰቃቀለ ብዙ እየተነጋገረበት ህብረተሰቡ ተመሰቃቅሎበት እየተጨነቀበት ሳይጠራ ባልጠራ ሁኔታ እንኳን ቤተክርስቲያን መክፈት ቀርቶ ቤተክርስቲያን እንኳን በተከፈተው እንኳን ሄዶ መጸለይ ቤተክርስቲያን አትፈቅድም። በቂም በበቀል በተንኮል እንኳን ጸሎት ቤት ማቋቋም ቤተክርስቲያን ማቋቋም አንድ ክርስቲያን በቤተክርስቲያንን ሳያቃልን ይቅር በሉኝ ሳይል ችግሩን ከተጋጨው ሰው ጋራ ሳያጠራ ያ አትሞስፌር እያለ ጥላቻ ቂም እያለ ብቻሽን እንኳን ሄደሽ ቅጽር ቤተክርስቲያን ቆመሽ መጸለይ ክልክል ነው። እንኳንና ቤተክርስቲያን ለመመሰረት በአሁኑ ወቅት በሀገር ውስጥና በውጭ ሀገር በግል ቅራኔ በመነሳት ቤተክርስቲያንና ቤተ ክህነት ጽሕፈት ቤት እናቋቁማለን በሚል የሚንቀሳቀሱ አካላት መነሻቸው ቤተክርስቲያን ከማስፋፋት የመነጨ አይደለም ነው ያሉት። አሁን በዘመናችን የገጠመን በውስጥም በውጭም የአይነቱ ነገር ተከስቷል። እንዲያውም እንደ ምሳሌ አድርገን ብንጠቅሰው ዲሲ አካባቢ የተጀመረው ኢትዮጵያ ውስጥ ከተጀመረው ጋራ የተገናኘ ነው እየተባለ በይፋ እየተነገረ ነው ያለው። ታይ ጊዜው ምንድን ነው? ወቅቱ ምንድን ነው? ምንድን ነው ያስነሳው? ይሄንን ማን ነው የጀመረው? ማን ነው የጸነሰው? ለምን ይጠቅማል? ለምን ተብሎ ነው ይሄ ሁሉ የተጀመረው ሲባል አሁን እንደምሰማው ፖለቲካ አለበት። የተለያዩ ጥንቅሮች ሁሉ በስተጀርባው አለበት። ሰው ለማጽደቅ መንግስቱን ለማስፋፋት የእግዚአብሔርን መንግስት ቤተክርስቲያኒቷን ለማስፋፋት ታስቦ የተደረገ ሳይሆን በዚህ በጭቅጭቅ በአጋጣሚ ይህንን አጋጣሚ ለመጠቀም የሚፈልጉ ሰዎች ናቸው እየተባለ በውጭም በውስጥም በይፋ እየተነገረ ነው ያለው። እንግዲህ ይሄ ነገር እየተነገረ እያለ የህፃናቱ የእናቶች የአባቶች በዓለም ዙሪያ የተበተነው በውስጥ ያለው ሁሉ እየተነጋገረበት እየተጨቃጨቀበት እያለ በየቦታው እንዲህ ያለ ነገር መከሰቱ ይሄ የቤተ ክርስቲያኒቱም ፖሊሲ አይፈቅድም፣ መኖርም የለበትም፣ መታሰብም የለበትም። ሁኔታዎች ባልተረጋጉበት ወቅት በጸብና ክርክር ሳቢያ ቤተ ክርስቲያን ለመክፈት የሚንቀሳቀሱ አካላት ችግራቸውን በቤተ ክርስቲያኗ ቅኖናና ዶግማ መሰረት ሊፈቱ ይገባል ብለዋል። በቅርቡ ጀዋር በጠራ ውይይት ላይ በመሳተፌ ከስራ ታግጃለሁ በሚል ቅሬታ ያቀረቡትን ቀሲስ ሳሙኤል ሊሄዱበት የሚገባቸውን የቤተ ክርስቲያኗን መንገድ በመጠቆም አቁም የሚል ነገር ሲመጣ ማቆም አለበት። ያውም ደግሞ የሁሉ ህዝብ እየተንጫጫበት አሁን በርደሙ ያለው ቄሱ ላይ ነው። ምናልባት እሱን ለመሳሪያ ሊጠቀሙ የፈለጉ ሰዎች ሊኖሩ ይችላሉ። ብልጥ መሆን አለበት። እኔ ይህን ልጅ ቤተክርስቲያን እንድታጠው አልፈልግም። ታሪክ መስራት አለበት። ይህንን እንደሚሰማኝ አውቃለሁ። ታሪክ መስራት አለበት። ከማንም ጋር ሳይነጋገር ይሄድ ወደ ሊቃውንቱ ጉባኤ። ሊቃውንቱ ጉባኤ ያነጋግራቸው፣ ያቅርብ ጉዳዩን፣ ከእነሱ ጋር ይነጋገር፣ ይጨርስ። ሊቃውንት ጉባኤ ወስነው አስተካክለው ያቀረቡትን ማንም ሰው ሊገሱ አይችልም። ፓትርያርኩ በሊቃውንት ጉባኤ የማይመሩ ከሆነ ወደቁ። ምክንያቱም ከክርስቶስ በታች ርዕሰ አእምሮ ብላ ቤተ ክርስቲያኒቱ ቀምራ ያስቀመጠችው ተቋም ሊቃውንት ጉባኤ ነው። ሲኖዶስንም ቻሌንጅ ማድረግ ይችላል። ያ የሊቃውንት ጉባኤ ዩኒቨርሳል የሆነ ማይንድ ያለው ቅድም ያልኩሽን ናሽናል ኢንተርናሽናል ያላትን አቋም ፍክት አድርጎ ያወቀ የተማሩ ናቸው ተብለው ተጨምቀው የሚቀመጡ ካኖኒካል ዲፓርትመንት ነው፣ ተጠያቂዎች ናቸው። አሁን ይሄ ሰው ከእነሱ ጋር ሄዶ መነጋገር አለበት። የእሱ ፍርሃቱ ይገባኛል። አሉ በመካከል እየገቡ የሚጠመዝዟቸውም
የሪቃውንቱ ጉባኤም ቢወሰንም መወሰን አይችሉም በጠቅላላ የሚዋዥቃሉ እያለ ሲናገር ሰምቻለሁ። ያ እውነት ነው። ቢሆንም እንኳን ሊቃውንት ጉባኤ ትክክል ነው ካለ አንድ ጳጳስ ወይም ፓትርያርክ ተነስቶ ኖቢል ያ ፓትርያርክ መውጣት አለበት ከዚያች ቤተክርስቲያን። ቤተክርስቲያኒቷን ነው የምትለው። ከቀኖናው በላይ ከነገረ መለኮት በላይ ፓትርያርክ የለም፣ ጳጳስ የለም። ቀኖናውን ነገረ መለኮቱን በሊቃውንት የተቀመረውን ጠብቆ የሚያስፈጽም እንጂ የሊቃውንቱን ጉባኤ እሱ በፈለገው የሚያሽከረክር ጳጳስ ፓትርያርክ መኖር የለበትም።